በዓል በሰላም በጤና ደረሳችሁ ኢትዮጵያውያኖች። እንደምትመለከቱት እጅግ በጣም በርካታ ሰው ተገኝቷል። በዓሉ በፍጹም ኢትዮጵያዊነት ደስ በሚል በፍቅር የተከበረ ይገኛል ማለት ነው። በሰላም አደረሳችሁ ኢትዮጵያውያኖች። በጣም ደስ የሚል ክብረ በዓል ነው እዚህ የምናየው ማለት ነው። እዚህ ህጉ ጋሻና ጣውሩ የተለያዩ አልባሳቶች የሚታዩበት ትዕይንት ነው ማለት ነው። ሰላም እንዴት ናችሁ? እንኳን አደረሳችሁ። አልባሳታችሁ በጣም ደስ ይላል። እሺ ና መሰግናለሁ። እሺ የምታስተላልፉት መልእክት ካለ? እናስተላልፈው ማለት ይሄ አብሶ የካቲት ነው የኛ የማንነታችን
ሁላችንም የምንኮራበት በነፃነት ቆመን የምንሄድበት አብሶ አድዋ ስመጣ ሁሉ ጊዜ ከየትም በላይ ኢትዮጵያዊነት የሚከበረበት ስለሆነ በጣም ደስተኛ ነው። መልካም በዓል እናትዬ፣ መልካም በዓል። እሺ እሺ። እጅግ በጣም ደስ የሚል አከባበር ነው። የአድዋ በዓል እንግዲህ ያው በመላው ኢትዮጵያ እየተከበረ ይገኛል። በተለይ ደግሞ በዚህ በአዲስ አበባ የምኒልክ ሐውልት ባለበት ቦታ በደመቀ መልኩ እየተከበረ ነው። ኢትዮጵያዊነት እንዲህ ነው። ምኒልክ እንግዲህ ለአፍሪካ ነፃነት፣ ለጥቁሮች ነፃነት ኮከብ የሆኑ መሪያችን ናቸው። በጣም ደስ የሚል ነው። I'm gonna go get some more.
I'm not going to do that.
Thank you.
እንደምን አሉ? ሰላም ነው? አጤ ሜሊክን ስል ስለው ነው? እሺ፣ ስለ በዓሉ እንዲሁም ደግሞ ስለ አጤ ሜሊክ ትንሽ ነገር በሉኝ። በጣም ደስ ይላል። መልካም በዓል። ከሽሮ ሜዳ ነው የመጣው። እሺ እሺ። አሁን የሚያሳልፉት መልእክት ካለ አድዋን በተመለከተ አባቶቻችን እንጠብቅ። ዛሬ አባቶቻችን እንጠብቃለን። እኛ ትውልዱን የአባቶቻችን አጼ ምኒልክ እንጠብቃለን ብለን የመጣን እንከብራለን ብለን የመጣን። እሺ እሺ። መልካም በዓል። መልካም በዓል። መልእክት ካለሁት ይህንን በኋላ አስመልክተው
አሁን ለመስማት የፈለኩበት መልእክት ካለው መልእክት በጣም ደስ ብሎኝ የመጣው ያዷ 125ኛ አመት ለማክበር ነው የመጣነው። እሺ ለዚህ ያደረሰው ጌታ ክብሩ ይስፋ። አሜን አሜን። እግዚአብሔር ኢትዮጵያን ያኑራት፣ ኢትዮጵያን ይጠብቃት። አሜን። ወጣቶችን እግዚአብሔር ይጠብቃችሁ። ኢትዮጵያ አምላክ ድሜና ጤና ይስጣችሁ። አሜን አሜን። እሺ እሺ አያተ ከተሉ ቃል አላካና ካጾና ወላይታ ካጾና እሱኑን ያኛ የሱን አማክረን ደሙ ማንገስ እሱኑን ጠብቀን እንዱ የድሮ ባላችን ጠብቃለን ብለን ኑኑ ሰናንጋና ይሪ ሃይሳ ሀጠምልለተን ኤላሳ ኑኑ ሰናንጋና ይሪ